ለእናንተ ይሁን ቅዱሳን የእግዚአብሔር ጸጋ ይብዛላችሁ። እኔ አገልጋይ ደስ ይባላለሁ ከአማኑኤል ለትውልድ ሁሉ ዓለም አቀፍ ቤተክርስቲያን ሜልበርን አውስትራሊያ። ባለፉት 3 ተከታታይ ቀናት ወንድማችን አፖስትል ኢንሺየም ኢትዮጵያ በመካከላችን በመገኘት የእግዚአብሔር ጸጋ በሚል ያው ቃል ህዝቡን በማነቃቃት ወደ እግዚአብሔር ህልውና በማስገባት የተለያየ ልዩ ልዩ የእግዚአብሔር ጸጋ በላዩ ላይ በመገለጥ ብዙዎች ከአጋንንት ስራት ነፃ ወጥተዋል። ብዙዎች በመንፈስ ቅዱስ መታደስ ሆነዋል። ብዙዎች እግዚአብሔር ወደ ዴስቲኒያቸው እንዲገቡ ራእይ ሰጥቷቸዋል። ወንድማችን ላይ ባለው ጸጋ እኔ በጣም ተነክቻለሁ፣ ተባርኬያለሁ። ነገር ሁሉ በእግዚአብሔር ጸጋ እንደሚቻል ማለፍና መከናወን እንደሚቻል እግዚአብሔር አስተምሮኛል። በሱ ባለው ጸጋ ተባርኬያለሁ። እሱ በመካከላችን ተገኝቶ ስላገለገለን እግዚአብሔርን እጅግ አድርጌ አመሰግናለሁ። ወንድማችን በዘመኑ እግዚአብሔር ካስነሳቸው አፖስትሎች መካከል የተቀባና ልዩ ጸጋ ያለበት ወንድም ነው። እንድትጸልዩለት በጸጋው ደግሞ እንድትካፈሉ እንድትጠቀሙበት በጌታ ፍቅር ለምናችኋለሁ። በስዊድን ያላችሁ ወገኖች ጌታ ይባርካችሁ። ካላችሁ ጊዜ ተጠቅማችሁ ለኛ ይህንን ጸጋ እንዲካፈል ወደኛ ወንድማችን ስለላካችሁልን ጌታ ኢየሱስ አብስቶ ይባርካችሁ። እንወዳችኋለን። ጌታ በነገር ሁሉ ይባርካችሁ።